በትናንትናው ዕለት ማንም የሚያስቆመን ኃይል የለም ሲሉ የተደመጡት ጠቅላይ ሚኒስትር ዶክተር አብይ አህመድ በማለዳው ሁለት ከባባድ ጉድ ሰምተዋል። የዓለም መንግስታት ድርጅት በአማራ ክልል ውጊያ የድሮን ጥቃት መፈጸሙን አረጋግጫለሁ የማለቱ ወሬ 4 ኪሎ ሲደርስ፣ የጠቅላዩ የቅርብ ሰውና አማካሪ ዲያቆን ዳንኤል ክብረት ደግሞ ሰሞነኛውን የአማራ ክልል የንጹሃን ግድያ የጃርት ለቅሶ ሲሉ አጣጥለውታል፣ ተሳልቀውበታል። መዳረሻዬ 4 ኪሎ ነው የሚለው የፋኖ ኃይል በሁሉም አቅጣጫ መጠነ ሰፊ ጥቃት ከፍቶ ከአገር መከላከያ ሰራዊት ጋር እየተዋጋ ነው። በሸዋ፣ በጎጃም፣ በጎንደር፣ በወሎ አካባቢዎች ውጊያው ጠንክሮ በድሮን የታገዘ ትንቅንቅ እየተደረገ ነው። የተባበሩት መንግስታት ድርጅት በክልሉ ውጊያ መንግስት ድሮን መጠቀሙን አረጋግጫለሁ ሲል የተደመጠ ሲሆን፣ ከዚህ ባለፈም የኢትዮጵያ መንግስት መከላከል አልቻለም ሲል ድርጅቱ በወጣው ሪፖርት ጠቅሷል። በዚህ በቀለጠው ውጊያ መሃል ከወዲያ በፈነዳ ጉድ ሰራዊቱ ለተራዛሚ ጦርነት በተጠንቀቀ እንዲቆም ትዕዛዝ መሰጠቱ ያልተጠበቀ ሆኖ ዜናው ዓለምን እያዳረሰ ነው። ተበትኖ እየተለቀመ ነው የተባለለት የፋኖ ታጣቂ በደብረ ማርቆስ፣ ደንበጫ፣ ደጋዳሙት፣ ምንጃር፣ መንዝና ሌሎች አካባቢዎች ላይ ከሰራዊቱ ጋር ከሰሞኑ የተናነቀ ሲሆን፣ መንግስት በበኩሉ ከምድር በተጨማሪ በአየር ጭምር እየተዋጋ መሆኑ እልቂቱን አብሶታል። ከዚህ ባለፈም ኦሮሚያ ጫፍ ምንጃር ላይ ፋኖ ከመንግስት ጦር ጋር መተናነቁ 4 ኪሎን ስጋት ላይ ጥሏል። ከምንጃር እስከ ደጋዳሙት ብሎም እስከ ደንበጫ ትንቅንቁ በርትቷል። በሰሜኑ ጦርነት አህዱ ብሎ የጀመረው የአማራ ብልጽግና መዋቅራዊ መፈራረስ ጉዞ በፋኖ ተከታታይ ጥቃት ወደ መደምደሚያ እየተጓዘ ያለ መስሏል የሚሉ ድምጾች የፋኖን ቡጢ መጠንከር ተከትሎ እየተሰሙ ናቸው። ፊልድ ማርሻል ብርሃኑ ጁላ እንኳን ትጥቃቸውን ሱሪያቸውን እናስፈታለን ሲሉ፣ ጀነራል አበባው ታደሰ ደግሞ ህወሓትን ልክ እንዳስገባ ነው እነርሱንም ልክ እናስገባቸዋለን ብለው የዛቱበት ታጣቂ ቡድን በብርቱ ሸምቆ እየተዋጋ መሆኑ ነገሩ ወዴት ነው አስብሏል። ወዲያ ከባህር ማዶ ደግሞ ዓለምን ያነቃነቀ ለቀጣይ እልቂት እንድትዘጋጅ ፊሽካ የነፋ ዜና ተሰምቶ እያነጋገረ ነው። የኔቶ ዋና ጸሐፊ ጆንስ ስቶልተንበርግ የኔቶ አባል ሀገራት ራሳቸው ለረጅም ጊዜ ጦርነት እንዲያዘጋጁ አሳስበዋል። ራሽያም ጦሯን በተጠንቀቅ አቁማ የመጨረሻውን ፊሽካ በመጠበቅ ላይ ነች። እነዚህና ሌሎች መረጃዎች በጥንቅራችን ተካተዋል። የአማራ ክልሉ ውጊያ ካለፈው ቅዳሜ ጀምሮ ተጣጥፎ ቀጥሎ የንጹሃን ህይወት እየቀጠፈ ነው። መንግስት በትኝ እየለቀምኩት ነው ላለው ኃይል የድሮንና የአየር ኃይሉን መጠቀሙ ያልተጠበቀ ነው ተብሏል። በድሮንና አየር ጥቃቱ የበርካታ ንጹሃን ህይወት ያለፈ ሲሆን፣ በሁሉም የክልሉ አቅጣጫ ውጊያው በርትቷል። በተለይም በሸዋ ምንጃር አውራ ጎዳና ላይ ትናንት ከባድ ውጊያ ተደርጎ ንጹሃን ላይ የከፋ ጉዳት ደርሷል። በክልሉ በቀጠለው የተኩስ ልውውጥ እንቅስቃሴ እንደተገደበም ታውቋል። ካለፈው ዓመት ሐምሌ ወር መጨረሻ አንስቶ በአስቸኳይ ጊዜ አዋጅ ስር በሚገኘው የአማራ ክልል ልዩ ልዩ አካባቢዎች በኢትዮጵያ አገር መከላከያ ሰራዊትና በፋኖ ታጣቂዎች መካከል ግጭቱና የተኩስ ልውውጡ ቀጥሎ እንቅስቃሴያቸውን እያወከ እንደሆነ ነው እየተሰማ ያለው። ካለፈው እሁድ ጀምሮ የምስራቅ ጎጃም፣ የምዕራብ ጎጃም እንደዚሁም ደግሞ የሰሜን ሸዋ ዞኖች ከተሞችና ዙሪያቸው የተኩስ ልውውጡ የቀጠለባቸው እንደሆኑና ሰላማውያን ሰዎችም እንደተጎዱ ነዋሪዎችን ጠቅሶ የአሜሪካ ድምፅ ዘግቧል። ከከተሞቹ አንዱ በሆነው በደብረ ማርቆስ የተቀናጀ ስፔሻላይዝድ ሪፈራል ሆስፒታል ሜዲካል ዳይሬክተር የሆኑት አብዬ ዘለቀ በተኩስ ልውውጡ ጉዳት ደርሶበት ለሕክምና ሆስፒታል የገባ ሰው እንደሌለ ለአሜሪካ ድምፅ የአማርኛው ክፍል ዘጋቢ ተናግረዋል። በተመሳሳይ በምዕራብ ጎጃም በምትገኘው የደንበጫ ከተማ ከትናንት በስቲያ በተካሄደ የድሮን ጥቃት 16 ወጣቶች ተገድለው 3 ደግሞ መቁሰላቸውን የአካባቢው ነዋሪዎች ለዶቼ ቬለ ተናግረዋል። የቆሰሉ ሰዎችን በሕክምና ላይ እንደሚገኙ ነው ለማወቅ የተቻለው። በደንበጫ ከተማ ከቅዳሜ ጀምሮ በመከላከያ ሰራዊት እና በፋኖ ታጣቂዎች መካከል ውጊያው እንደቀጠለ አንድ የአካባቢው ነዋሪ ተናግሯል። ውጊያው ባለፈው እሁድና ቅዳሜ በርትቶ የነበር ቢሆንም አሁን ግን አልፎ አልፎ ከሚሰማ የተኩስ ድምፅ በስተቀር ረገብ ማለቱ ነው የአይን እማኞች እየተናገሩ ያሉት። በተለይም ከትናንት በስቲያ እሁድ በተከተማዋ በተካሄደ የድሮን ድብደባ ስለሞቱት ወጣቶች የተጠየቁት አንድ የአይን እማኝ የፋኖን ኃይል ለመርዳት የተዘጋጁ መሳሪያ ያልታጠቁ ወጣቶች ናቸው የተገደሉት ብለዋል። ከዚህ በተጨማሪም በገጠራማ አካባቢዎች የሄሊኮፕተር ድብደባ የነበረ ቢሆንም በቤቶች ላይ ከደረሰ ውሱን ጉዳት በስተቀር በሰው ሕይወት ላይ የደረሰ ጉዳት እንደሌለ ነው የተሰማው።
يه بندى اندال لي تبابروت منغستا درجت با امارا كلل انديوم باليلوش كللوش اند اسفل لاجين نتو تفلس امي هنا اللي تبالو ياسچوكو جيزيو اجغاتي عزو با كللو نواريوش بجملا متاسرات شون بيانس ان ديدرون تقات دزيوم دقمو بركت يالو تساتوش لما فزاما شو اسامان ريپورت درسون يالولوال يا امارا يتساتتوني تاياش قولو قولو ممتاتو منغست با امارا كلل يدن اگگو وطا دراي كوماند پوست يسيفيل اكالاتين يالا كاتتا مونوم غارتي عزو يكا فوت اساتوشن يمياس كتلمنو بلوال تمد اندالو يه ايتوبيا منغست تساتوشن ببك آتما كلاكل مونا لما مرمرن دتسانونا بمفتكو اكاتاشن نغلس انتي ميگورلونا چگر يال دبتني شگگر هيدت مجمرون غلسوال يهم هيدت تساتي درس اباچون تتاكيوش يا غللنو سيلم تاچي توتال ايتوبيا شگگر فتح هيدتون يا قوقو مچو علما اقف مرمروشن لما ملتن هم بلوال برنو با ايتوبيا وست يال لون شگگر فتح جمارو سن تازب منغست اگراوي ما اقفوشن بمفتر علما اقف مرمران لما ملت هون تبلو ميد درق ترات ياد رغن دونا يم ياسا يو ماسر جو چالون يالو تمد بوانا نت علما اقف چانوشن لما سو گرنا تنکار علما اقفوي مرمران داي كير لما رغن دونا ميم اقصو تمد بملو ايتوبيا بمتوشوش لمي قطرو يغف سلبوش يه اندك اتلو مفقد اي چالن بلوان يه فدرال منغست بطرونتو يتفلس امو تساتوش بشگگر فتح اللباتن دياغنو لما رغ يسرام هنوم كزيك ادم مغلسو يمي تاوسنا ودهك اتو مرجاس النامرا با اوروميا كلل بكتلو يتسطتا مدفرس كفونيا مفتنا چون بكللو يسلام متوتو بتسفافا باچوا كابابيو چيمي گنيونو عريوش ايام ماررونو نواريوشو يسلام ترلي ما قربوال عند يمسراك ولغا كيرمو ورد دانواري كأسر بلاي بيت سباچون سياستداد دروكان بروبت يه كيرمو غتارا ما سفرا متدادريا چونو غبرنا اقوارتو وده وردوا كتما كتسد دادو ولت عمت الفو وده سوستنيو ايه غسغسانو بلوال انيارسو عدر لدوچه ولندتان اغروت كتنتم تولدو بنوروبت بزي سفرا برغتم كأكابابيو ما برسوغار بتب برنجي بتلاچان دم مايتوا وقو يغلصالو يزاري سوست عمتات قدما باكابابيو اتشو يكفوي تاتاكيو چنك سكاسينا يه پولتيكا مزبرار اغن كميو دوتنا متدادر اتشو كونو كي اتشو انداسو اتشو لرداتا جاتشو اندزار غنداس قدد اتشو امتا كوموان عرسو ادارو اهولا ينافقن كمنم بلاي سلامنو يالو سيون ازي يادرسن مقفافاتو نبر كمنم بلاي سلامنو يمشالن ككتما اندر مجاو تنكو مارس اي تاسبم سلامن بتسفا ايه تتوابك انو بلوال با اكابابيو بميگنيو اندى كيرمو جارديگا جارتينا امون رو يالو وردوش بگيجت مناتا چو ودو وردا چوم چاناون يامتاو مهونو نواريو غلسوال يتليا يسيامي هزو بچ اكا مشيگو خزبوني مياسچ انو كتاتا كيوش با اكابابيو اهونم تلق سگاتنا چو يالو سيون ارسوات در لرحاب ايه تدارگو خزبتارم يالا مدانيت ايه كرنو بز يوردا سيولو تغلسوال منگست با اكابابيو لوس دي گبا ليالو تنس اتتاني ماسكبر ارمجا دگمو لا اكابابيو سلام مسفن بچن ياماراج نو بلوال با አካባቢው ታጣቂዎች የት የት እንዳሉ ስለሚታወቅ መንግስት በእነዚህ ስፍራዎች ሰላም የማስከበር ኃላፊነቱን ቢወጣ ምናልባት ሰላሙ ሊመጣ ይችላል ሲሉ አስተያየታቸውን ለጀርመን ድምጽ ዘጋቢ ተናግረዋል። ከባህር ማዶ ተሰማው የመጨረሻው መረጃችን እንለፍ። የኔቶ ዋና ጻፊ ጆንስ ስቶልተንበርግ የኔቶ አባል ሀገራት ራሳቸው ለረጅም ጦርነት እንዲያዘጋጁ ማሳሰባቸው እያነጋገረ ነው። ራሽያም ጦሯን በተጠንቀቅ አቁማ የመጨረሻውን ፍሽካ እየጠበቀች ትገኛለች ብለዋል። የኔቶ ዋና ጻፊ ሩሲያ በዩክሬን የጀመረችው ጦርነት በቅርቡ ይቆማል የሚል እምነት የለኝም ሲሉም ተደምጧል። ለአንድ ሳምንት ልዩ ዘመቻ በሚል የተጀመረው የራሽያ ዩክሬን ጦርነት ከ570 ቀናት በላይ ተሻግሯል። ሜን አትላንቲክ አልኪዳን ጦር ወይም ኔቶ በመባል የሚጠራው ቡድን መጀመሪያ ላይ በተዘዋውሪ ዩክሬንን ይረዳ የነበር ቢሆንም አሁን ላይ ግን በቀጥታ ድጋፍ በማድረግ ላይ እንደሆነም ተሰምቷል። የኔቶ ዋና ጻፊ ጆንስ ስቶልተንበርግ እንዳሉት የጥምረቱ አባል ሀገራት ራሳቸው ለረጅም ጊዜ ጦርነት እንዲያዘጋጁ አሳስቧል ሲል ሮይተርስ ዘግቧል። ዩክሬን ኔቶን ለመቀላቀል የተወሰኑ ግዛቶችን ለሩሲያ ለመስጠት ለተስማማ እንደምትችልም ነው የኔቶ ባለስልጣናት የተናገሩት። ፖለቲኮ የተሰኘ ድረገጽ ዋና ጻፊውን ዋቢ አድርጎ በሰራው ዘገባ ራሽያ ከዩክሬን ጋር የጀመረችው ጦርነት በቅርቡ ይጠናቀቃል ብለው እንደማይጠብቁ ተናግሯል። ዋና ጻፊው ጦርነት ሲጀመር ቶሎ እንደሚያጠር ይገለጻል፣ ነገር ግን የትኛውም የዓለማችን ጦርነት በተባለበት ቀን ተጠናቆ አያቁም እንዳሉም ዩክሬን ከኔቶና ሌሎች አገራት በሚደረግላት ድጋፍ አማካኝነት ወደ ራሽያ ዘልቃ በመግባት የድሮን ጥቃት በማድረስ ላይ የምትገኝ ሲሆን ራሽያም ያጸፋር ምጇን በመውሰድ ላይ ትገኛለች። የራሽያና ዩክሬን ጦርነት እንዲቆም የግድ ሞስኮ ውጊያ ማቆም
አለባት ያሉት ዋና ጻፊው ዩክሬን ጦርነት በታቆም ህልውናው ያከትማል እንጂ ሰላም አይመጣም ሲሉም ነው የተናገሩት። ዩክሬን በበኩሏ ምዕራባውያን ሀገራት የጦር መሳሪያ በፍጥነት እንዲያስተላልፉ አሳስባ ይህ ካልሆነ ግን ራሻ ጦርነቱን እንድትገፋበት እንደማበረታታት ይቆጠራል ማለቷን ነው ፖለቲኮ ድረ ገጽ የዘገበው። ዩክሬን በግዛቷ ያሉ የሩሲያ ወታደሮችን ለማስወጣት የመልሶ ማጥቃት እያደረገች ሲሆን ወደ ሩሲያ ግዛቶች በመዝለቅ ደግሞ የነዳጅና ወታደራዊ ማዘዣዎችን ኢላማ በማድረግ ላይ መሆኗንም ነው ያስታወቀችው። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን ያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። ሰናይ ቆይታ። የተለያዩ የኢትዮጵያ ዜናዎችን ትኩስ መረጃዎችን የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን። እናመሰግናለን። አንድ አፍታ ሚዲያ